ልሳን በተነሽ ተመጣሽ ቆየሽ እሱም የከራሞው ሰዓት ደርሷል ተነሺ ብያት እያከለፈለፍኩ ከሱ ላይ ይቻት ወደ ቤቷ በላዳ ታክሲ ሰዳታለሁ ከመረመርኩትና ብዙዎቹ ምናልባት ልባቸው ከሚጠይቃቸው አንዳንድ ሚስጥሮች አንዱ የሆነውን መርጬ ነው እዚህ ጋር ለማቅረብ የሞከርኩት። ሙሉ ጨረቃ ይላል። አጠገቧ ሆንኩም ባልሆንኩም ጭንቀቷም ደስታዋም እንዲሁ በደመ ነፍስ ስለሚጋባብኝ በስልክ ውስጥ የማወራትን ልሳን እንደጨነቃት ለማወቅ አልከበደኝም ነበር። ወዲህ ደግሞ አንድ ነጠላ ውል አልባ የግጥም ስንኞች የታጨቁበትን ሙዚቃ ለቁ ምድር የጠበበች ድምፃዊ ነኝ ብሎ የሚሰማው ጓደኛዬ ጨረቃ በሌለችበት ምሽት ተረት መሳይ ንግርት እውነታ ሙሉ ጨረቃ የሚለውን ግጥም እየሰማ ተመስጦ ትልቅ ረቂቅ ሚስጥር ሌት የጻፈው አልቦ ቁጥር የሰማይ ከል ነጭ ነጥብ ጌጥ ጉዳይ የመናፍስት የዛር ውላጅ ሚስጥር ጉዳይ ያልተፈታ የተፈጥሮ ስውር ቅኔ ያልቀደመ ሰው ሌት ምናኔ እኩለ ሌሊት ላይ ሙሉ ጨረቃ ሲያይ ሰው ተንከባለለ ቆሌው ባሰ አመድ ቃመ ፍም ከሰለከሰ ጮህ አጓራ ተደብቆ አስፈራ ከተኩላና ከጅብ የቅንዝር ተዳራ እሱን ከተመስጦ ላለመረበሽ ወደ ውጭ ወጣ ብዬ ስልክ ማውራቴን ቀጠለው ውሼ ምን ሆነሽብኝ የተፈጠረ ነገር አለ ዝም ውሼ ግን ምን ያህል እንደምወድሽ ታውቂያለሽ አይደል አታስጨንቂኝ ብያባብላታለሁ ዝምታን ለመረጠችው ፍቅረኛ ሆን ብዬ ከድባቴው አሙድ ላወጣት ሳይሆን የምሬን መውደዴን ነግሬያት ለአፍታ ሰከንድ ቢሆን ጭንቀቷን ላስረሳት በማሰብ አውቃለሁ የኔ ፍቅር ውሼ ካወቅሽ ታዲያ ለምን ታስጨንቂኛለሽ እላታለሁ የተከበረ ስም ያላትን ፍቅረኛ ውሼ ያልኳት እድሜ ከጤና ለአርቲስት ነኝ ባዩ ጓደኛዬ የሰማዩም የምድሩም ገዢ የሆነውን አምላክ ብልጥግናውን አክሎ ይጨምርለትና እንዴት ፍቅረኛዬን አሞላቅቄ ውሼ ያልኩ መጥራት እንዳለብኝ አስተምሮኛል ክረምባንቺው መጀነ ሎሚ ሎማሚ ማርሰነቤ እኔው በፍቅርሽ ብትነጀነ ለክረምባንቺው መጀነ ሎሚ ሎማሚ አለቦታው ገብቶ ሎሚ ሎማሚ ሰሊጥ ሎሚ ሎማሚ ይጠምቁታ ተላ ሎሚ ሎማሚ ይጋግሩት ሊጥ ሎሚ ሎማሚ ካገር ልጅ ካልሆነ ሎሚ ሎማሚ ወጆ መጎለቻ ሎሚ ሎማሚ ትማዘነበ እኔው በፍቅርሽ ብትነደ ልክረምባንቺው መጀነ ታዲያ ይሄ ጓደኛዬ የህዝብ ድምጽ ነኝ የህዝብ ሀብት ነኝ እያለ ሀገሪቷ የቀለጠ እርስ በርስ ጦርነት ውስጥ ባለችበት በ232 ገጽ የተቀነበበውና 10ቱ ሴት ልጅ መማረኪያና ማስመጫ መርሆች የሚል ርዕስ የተሰየመለትን ከፈረንጆች አፍ የተተረጎመውን መጽሐፍ ተውሶ ይሁን ከመንገድ ላይ ገዝቶ መጥቶ ቀንቀን የሥራ ቦታችን ሲመሽ የማረፊያ ቤታችን ሆነ በቴዲ አፍሮ ፎቶና በሱ ሙዚቃ እንደወሎ አድሩስ ጧትም ማታም የምትታጠነዋን እቴጌ ቃዋ ቤታችንን ወዲያ ያለ ሐሳቡ ለጂ ነው መሰለኝ ያመጣውን መጽሐፍና ቤታችንን እኩል ያስጨንቃቸዋል
አምናና ካቸምና ተይተይሙና ሳስቀድስ ነበረ ተይተይሙና ቆንጆ ልጅ አገኘው ተይተይሙና ስለዚህ ሰመረ ይጽፋል ይሞነጫጭራል እኔም እጨነቃለሁ ሶፋዬ ላይ ተኛለሁ እሱ ሐሳብ መጥቶለት እየፈነጠዘ እጁን እያወናጨፈ ግባለት እስኪዘል ድረስ እኮራመታለሁ ልፋቱ መና አይቀርም እያነበበና እየሞነጫጨረ ውሎ አድሮ በዛው ሰሞን የ232 ገጹን መጽሐፍ ወደ 4 ደቂቃ የሙዚቃ ግጥም ለውጦት እዚህ ግባ በማይባል ዜማ አዋህዶት ዳሌሽ ሽንጥሽ ጥፍርሽ ጸጉርሽ ፍቅርሽ የሚል ሙዚቃ ጀባ ይላል የሴትንም ሆነ ለሆዱ የሚሆነውን ዳቦ በለቀቀው ዘፈን ያበስላል ታዲያ ይሄ ጓደኛዬ ብዙ ጊዜ ከአፉ የህዝብ ሀብት ነኝ የሚል ቃል አይጠፋም ትርፋቸው የሴት ጭንና ሀብታቸው የወንድ ወዝ የሆኑ ሴቶችን ጨምሮ የቅርብ ጓደኛዬ በፍቅር ለቀረቡትም በእህትነት ለሚቀርቡትም እየተለሳለሰ ውሻዬ እያለ ልባቸው ላይም ሰውነታቸውም ላይ እንደ ቄጤማ እየተጎዘጎዘ በፍቅር ጠፍ እያደረጋቸው ያላቸውን እየተቀበለ ካራቆታቸው በኋላ ውሻ እያደረገ ያባራቸዋል አሁን ማን ይሙት ሴቶቻችን ለራሱ ግጥምና ዜማ ተውሶ ከንፈሩና ጉሮሮውን ከመደበኛው ሰው ይልቅ ስራ ላበዛበት ሰውና መድረክ ላይ ማይክ ለጨበጠ ዘፋኝ አለፍ ሲልም ደራሲው ብዙ እንቅልፍ አልባ ቀንና ሌሊቶችን አመጦ የፈጠረውን ገጸ ባህሪ የወክሉ ለተጫወተ የፊልም አክተር መብረክረካቸው ተገቢ ነው አያስተዛዝበንም የኔዋን ልሳን ራሱ ታዘባታለሁ እሱ ያለቀን ቤት የመጣች እንደሆነ ይቆላታል ወረይሉ ከሞቻ ሎሚ ሎማቢ ሱብድናይቱ ሎሚ ሎማቢ መልክ ተጸባይ ነው ስንት ቤታችን እንዳልመጣችና እንደማታውቀው እንደ አዲስ ዙሪያ ገቧን እያየች ዘፋኝ ነኝ ብሎ ለሚያስበው ጓደኛዬ መድረክ ላይ ማይክ ጨብጦ የተነሳውን ፎቶ ለምን በትልቁ አሳጥባት ለጥፎ ብላ ሙቀት ትለቅበታለች ይሄም አልበቃ ብሏት አጠገቡ ሄዳ አፍ ላፍ ገጥማ ስታወራ ሳያት ይበሰጨኝና ዘፍኜ ከማገኛት ምናምን ተገንዘብ በላይ እኔም ሞንኩ የተወሰኑት የሙያ አጋሮቼ ትርፋችን የህዝብ ያለሰለሰ አክብሮትና ፍቅር ነው ጥቅማችን ደግሞ የቆንጆ ሴትንም የፉንጋ ሴትንም ጭን ከመደበኛው ተራሶ በላይ በቶሎ ማግኘታችን ነው በማለት ካወራኝ ጓደኛዬ አፍ ለመንጠቅ እየሞከርኩኝ ልሳን በይተነሽ አመጣሽ ቆየሽ እሱም ቤቷንና የቴዲ አፍሮ ስዕሎችን ግጥምና ዜማ ውለዱ እያለ የሚንቆራደድበት የከራሞ ሰዓት ደርሷል ተነሺ ብያት እያክለፈለፉ ከሱ ላይ ይቻት ወደ ቤቷ በላዳ ታክሲ ሰዳታለሁ መላም የለው ያንቺስ መላም የለው ወረይሉ ከምቦልቻ ተይተይሙና ዞብልና የጁ ተይተይሙና መልክ ተጸባይ ነው ተይተይሙና ጋልስ ያበጀ ተይተይሙና አይቻለው ባይኔ ተይተይሙና ችከራው በዝና ተይተይሙና ከዘሪ መረጣል ተይተይሙና ወሎ በቁንጅና ተይተይሙና ረነይን ያለም ተይተይሙና ረነይን ያለም ተይተይሙና ረነይን ያለም ተይተይሙና ረነይን ያለም ተይተይሙና ብቻ የሆነ ሆኖ በዚሁ ጓደኛዬ መነሻነት ፍቅረኛዬን ውሻዬ ማለት ከጀመርኩ ሰነባበትኩ የህዝብ ድምጹ ጓደኛዬም ነጠላ ሙዚቃ ከለቀቀ ሰነበተ ፍቅረኛዬም እኔም ብላ ቤት ከመጣች ቆየች ደጅ እንደተቀመጡ ማውራቴን ቀጥያለሁ ውሻዬ በጣም ነው ናፈቅሽኝ ለአፍሪካ አራዳ ታቦቱ በፒያሳ ቀዳማዊ ንጉስ ጁዳ አንበሳ ቀዳማዊ ጁዳ አንበሳ